ይህ የጎጆዋችን ወግ የራዲዮ ፕሮግራም ነው። ሴቶች እንደልባቸው ከቤት ውስጥ የማይወጡበት ሁኔታና ማህበራዊ ህይወትን ከሌሎች መሰል ሴቶች ጋራ የመጀመር ተነሳሽነታቸው በጣም ዝቅተኛ ነበር። ይሄ ፕሮግራም ሲጀመር ግን ሴቶች የራሳቸውን ትንሽ ቡድን መስርተው በማህበራዊ ህይወታቸው ላይ መነጋገር ጀምረዋል። እሷም ወሰን አለባት የነሱ እልህ መያዝ መማር አለብኝ ማወቅ አለብኝ የሚለው አንድ ነው። ሌላው ግን በሷ በሚሰራው ብቻ ልውጥ አይመጣም። ቤተሰብ ውስጥ መሰራት አለበት፣ ህብረተሰቡ ላይ መሰራት ያለበት ነው የሚለው። ተናግረን ማሰማት አለመቻላችን ነው። ውስጣችን ፖቴንሻሉ ቢኖርም አቅም ቢኖረንም በእውቀትም ብዙ ነገር አንብበንም ተምረንም አንድ እውቀት ቢኖረንም ሚሰማን አካል የለም ነው። ስለዚህ ለወንዶቹ ሐላፊነት ቦታ ላይ ላሉ ሰዎች ስሟቸው፣ ሴቶችን የሚሉትን እስቲ አድምጧቸው፣ ጊዜ ስጧቸው። ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ የጎጆዋችን ወግ የሬዲዮ ፕሮግራም ነው። የጎጆዋችን ወግ የፎረም ፎር ሶሻል ስተዲስ FSS ሳምንታዊ የሬዲዮ ፕሮግራም ነው። ሮማን ተገኘ ነኝ። የዛሬውን ወግ አቀርብላችኋለሁ። ከፕሮግራሙ ዋና አዘጋጅ መሳይ ምትኩና ከጎጆዋችን ወግ ባልደረቦች ጋር በመሆን አብራችሁን እንድትሆኑ በአክብሮት ተጋብዛችኋል። ወጋችንን ለመጀመር ይረዳን ዘንድ በጥቂቱ የፕሮግራሙ ተባባሪ ድርጅቶችን ማለትም ፎረም ፎር ሶሻል ስተዲስን እና ካፎድ ትሮኬር ስኪያፍ ወይንም ሲኤስቲን እናስተዋውቃችሁ። ፎረም ፎር ሶሻል ስተዲስ በአገሪቱና ዜጎቿ ማህበራዊ ህይወትና ምጣኔ ሀብታዊ ጉዳዮች ላይ የሚያተኩሩ የምርምር ስራዎችን የሚሰራና በተለያዩ የአገሪቱ ማህበራዊና የፖሊሲ ጉዳዮች ላይ የህዝብ መድረኮችን በማዘጋጀት ውጤታማ የፖሊሲ ትግበራና አዳዲስ አማራጭ አቅጣጫዎችን ለሚመለከታቸው አካላት የሚጠቁም መንግስታዊ ያልሆነ አገር በቀል ድርጅት ነው። ካፎድ ትሮኬር ስኪያፍ ወይንም ሴሲቲ ደግሞ የሴቶችን ማህበራዊና ኢኮኖሚያዊ አቅም ለማጎልበት ከሰባት ማህበረሰብ አቀፍና መንግስታዊ ድርጅቶች ጋር በመተባበር በመስራት ላይ የሚገኝ ዓለም አቀፍ የካቶሊክ ድርጅት ነው። በዚህ መሰረት ፎረም ፎር ሶሻል ስተዲስ ከሴሲቲ ጋር በመተባበር የሚሰሩትን የጥናት ውጤቶችና ተያዥ ጉዳዮች ላይ በመመስረት የተዘጋጁ የሬዲዮ ፕሮግራሞችን ከዛሬ ጀምሮ በየሳምንቱ በዚህ ሰዓት ያቀርቡላችኋል። ክብራን አድማጮቻችን፣ ከዛሬ ጀምሮ በዚህ ሰዓት ለ30 ደቂቃ የሚኖረን ወግ የሴቶች ብቃት ላይ ያጠነጠነ ሲሆን በመግቢያችን ላይ ቀንጭበን እንዳስደመጥናችሁ ሴሲቲ ከአጋር ድርጅቶቹ ጋር በኦሮሚያ በደቡብና በትግራይ ክልሎች እንደዚሁም በአዲስ አበባ ሴቶችን በኢኮኖሚ በማህበራዊና በውሳኔ ሰጪነት ለማብቃት እየተካሄዱ ያሉ ጥረቶችንና በተለያዩ ዘርፎች የሚታዩ ተግዳሮቶች ላይ ትኩረት እናደርጋለን። እስከ ፕሮግራሙ ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አድማጮች፣ ቀደም ብዬ እንደነገርኳችሁ ካፎድ ትሮኬር ስኪያፍ ወይንም ሴስቲ የሴቶችን ማህበራዊና ኢኮኖሚያዊ አቅም ለማጎልበት ከሰባት ማህበረሰብ አቀፍና መንግስታዊ ድርጅቶች ጋር በመተባበር በመስራት ላይ ይገኛል። የፕሮግራሙ ትኩረትም በሴቶች ኢኮኖሚያዊና ማህበራዊ አቅም ግንባታ ዙሪያ ነው። ሲኤስቲ በቅንጅት የሚሰራውም ከኦሮሚያ አርብቶ አደሮች ህብረት፣ ከውመን ኢምፓወርመንት አክሽን፣ የሴቶች ራስ አገዝ ድርጅት ዋይዝ፣ ከሁንዴ ኦሮሞ ግራስሩትስ ዲቨሎፕመንት ኢኒሽቲቭ፣ ዶተር ኦፍ ቻሪቲ ትግራይ፣ ጥምረት ለህይወት ኢትዮጵያ፣ ላይቭ አዲስና አውሳድ ናቸው። የዛሬው ወጋችን ሲኤስቲና አጋር ድርጅቶቹ በተለያዩ የአገራችን ክፍሎች የሴቶች ማህበራዊና ኢኮኖሚያዊ አቅምን ለማጎልበት የሚሰሩ ስራዎች ምን ውጤት እያስገኘ ነው? ሴቶችን ከቤት አውጥቶ በማህበራዊ ህይወት እንዲሳተፉ ማድረግና የኢኮኖሚ አቅማቸውን ለማጎልበት የሚካሄዱ ጥረቶች ውጤቶችና የሚያጋጥሙ ተግዳሮቶች ምን ይመስላሉ የሚለውንና በአጠቃላይ የስርዓተ ጾታ ሁኔታ በተለያዩ አካባቢዎች ምን አይነት ገጽታ አለው በሚሉት ጉዳዮች ላይ የዛሬው ወጋችን
በጥቂቱ ትኩረት ያደርጋል። የአገራችን እንስቶች ክፍያ በሌለው የቤት ስራ ውስጥ ተሰማርተው ይገኛሉ። በሁሉም የአገራችን ክፍሎች 70% የሚሆኑ እናቶች፣ እህቶችና ሴት ልጆች ሙሉ ጊዜያቸውን ቤት ማጽዳት፣ ምግብ ማብሰል፣ ውሃ መቅዳት፣ የታመመን መንከባከብ፣ ልጆችን በትምህርት ማገዝና በመሳሰሉ ክፍያ በማይከፈልበት የቤት ውስጥ ስራዎች ያሳልፋሉ። በአንጻሩ ወንዶች በአብዛኛው ገቢ በሚያስገኙና ከቤት ውጪ ባሉ ስራዎች ላይ ተሰማርተው ይገኛሉ። የሴቲ የሴቶች ማኅበራዊና ኢኮኖሚያዊ ማጎልበት ፕሮግራም በተለያዩ የኢትዮጵያ ከተሞችና ገጠሮች ውስጥ የሚገኙ ሴቶችን ማኅበራዊና ምጣኔ ሀብታዊ አቅም ግንባታ ለመገንባት ለየት ያለ አሰራር የተከተለ መሆኑንና ይህን በርካታ ለውጦችን ለማስመዝገብ እንዳስቻለ የሴቲ ፕሮግራም ማኔጀር ወይዘሮ ታምራት በላይ ነግረውናል። እንግዲህ የኛ ፕሮጀክት ትንሽ ለየት የሚያደርገው ከሌላ አሰራር በተለያየ ደረጃ ነው የምንሰራው። ይሄም ማለት አንደኛው ሴቶች በራሳቸው ሴት በመሆኗ ብቻ በሴቶ መሃል የሚሰራ ስራ አለ። ከዛ አልፎ በቤተሰብ፣ ከዛ ደግሞ በህብረተሰብ እንደዛ ያለ ይቀጥላል። አሁን በራሳቸው በሴቶች ላይ የምንሰራውን ስራ የሴቶች የተለየ መድረክ በመፍጠር ሴቶች ስለ ራሳቸው ስለ ሁኔታቸው የሚወያዩበት መድረክ እንፈጥርላቸዋለን። ይሄ መድረክ የሚጠቅመው ለብዙ ነገር ይጠቅማል። አንድም ሴቷ ከቤት ወጥታ ከሌሎች ሴቶች ጋር ተገናኝታ ስላላት ችግር ወይም ስላላት አቅም የምትወያይበት፣ ትምህርት የምታገኝበት፣ የስራ ልምድም የምትለዋወጥበት ሁኔታ ይፈጥራል። ለብቻዋ ቤት ውስጥ ተዘግታ ከመሆን እዚህ ጋር ስትመጣ ይህንን አጋጣሚ ስታገኝ የራሷን አቅም ትገነባለች። በድፍረት የመናገር ነገሮችን በማወቅ ማገናዘብ ትጀምራለች። ከዚህም በተጨማሪ በምንሰጠው የተለያዩ ስልጠናዎች የሴቷን የመምራት አቅምም ትለማመዳለች። እና ይሄን አቅም ስንል የሴቶች መድረክ ለብቻቸው ሲገናኙ አንድም ማህበራዊ ጉዳያቸውን ይወያያሉ፣ ሁለተኛ ደግሞ የመምራት አቅማቸውም እየገነባ እንሄዳለን። እና ሴቶቹ ራሳቸው በየዙር ይደርሳቸዋል የምትመራው ስብሰባውን የምትመራው እና በዚህ የመምራት አቅማውን ትገነባለች። ሴሲቲ ከአጋር ድርጅቶቹ ጋር እየተገበረ ያለው የሴቶች የማህበራዊና ኢኮኖሚያዊ ማጎልበት ፕሮግራም አላማም እነዚህን ተደራራቢ የቤት ውስጥ ኃላፊነትን የተሸከሙ እንስቶችን በራሳቸው በቤተሰባቸው በአካባቢያቸውና በማህበረሰቡ ውስጥ ተገቢ ሚና እንዲኖራቸው ማስቻል ነው። ሆኖም ሴቶችን ከቤት ከማስወጣት በጎ ስራ ጋር ተያይዞ አንድ ጥያቄ ይጠየቃል። የቤቱን ስራ ማን ይስራው የሚል ይህንን ጥያቄ ለሴሲቲ ፕሮግራም ማኔጀር ወይዘሮ ታምራት በላይ አቅርበንላቸው ነበር። ከቤት ሴቷ ስትወጣ ቤት ያለው ስራ የሚሰራው ሰው ካላገዛቸው ተመልሳዝ ከዛ መጥታ ይሄ ሊያጨቃጭቅ ይችላል። ቤት ልጆቹ ብቻቸው ትተሽ ሄደሻል፣ ወይም ደግሞ ልጆቹ ሌላ አደጋ ሊደርስባቸው ወይ አንዳንድ ነገር ይሆናል እና ባለቤት ከስራ መጥቶ ምሳካል ካላገኘ ይሄ ፍሪክሽን እንትን ሊያመጣ ይችላል ቤት ውስጥ። እና ይሄን ሁሉ በጥንቃቄ መያዝ አለብን። ማለት ህብረተሰቡ ቤተሰብን ለማፍረስ ሳይሆን ቤተሰብን ሃርሞናይዝ አርጎ ተግባብተው የእሷንም ስራ እውቅና እንዲያገኝ፣ የባለቤትም እውቅና፣ ሁሉም እውቅና እንዲያገኝ። ቤት እውቅና ካገኘ እኮ ትተጋገዛለህ። እና በዚህ አሰራር እንዲሰሩ ነው እንጂ አንዳንድ ጊዜ ስብሰባ ተጠርታ ማትመጣ ሴት ልትኖር ትችላለች። እና እንዴት ነው የሚፈቱት? በግሩፓቸው የሴቶች መድረክ ምንለው ምንድን ነው የሚያደርጉት? ሂደው ማነጋገር ሁሉ ጀምረዋል። ባለቤቷ እንደዚህ ስለሆነ ነው፣ ምን ልናግዛት እንችላለን የሚለውን እርስ በርሳቸው በሚያደርጉት መተጋገዝ ይሄ ሊመጣ ይችላል። እና ቀላል አይደለም ለማለት ፈልጌ ነው። የእኛ አስተዳደጋችን ከልጅነት ጀምሮ በህብረተሰቡ ያለው ያስተሳሰብ የሴቷ ቦታ
ቤት ነው እንጂ ከዛ ቤት መውጣት የለባትም የሚል ነው ያደግነው። እና ይሄ አስተዳደጋችን ጊዜ ይፈጃል። ፓትሪያርካል ሲስተም ነው ደሞ በእኛ ሀገር ያለው። እና ይሄንን በትምህርት እንቀይረዋለን። ነገር ግን ትምህርት ተምረው እዛ እስኪቀይሩ ድረስ ደሞ በቤተሰብ የሚሰራ ስራ ካለ ልጆቻችን ካሁኑ ይሄ የሁላችን ድርሻ አለበት ተብሎ ካሳደግነው ለኔክስት ጄነሬሽን ማስተካከል ይቻላል። ባሎች ወንድ ልጆች በሴት ልጅና እናቶች ላይ ያለውን ተደራራቢ የስራ ጫና እንዲረዱት ማድረግ ቅድሚያ የሚሰጠው ስራ እንደነበርና ቤተሰቡ እንዲገነዘብ የሚያስችል መንገድን ድርጅቶቹ በመከተላቸው ውጤት እየታየ መሆኑን ኃላፊዋ ያስረዳሉ። ሴቷ የራሷ የሴቷ ያቅም መገንባት ብቻውን በቂ አይደለም። አሁን አብዛኛው ጊዜ ከቤተሰብ ጋር ነው የሚኖሩት። አባት አለ፣ ባለቤት አለ፣ ልጆች አሉ። ስለዚህ እነሱ ካመኑበት ነው እሷም ለውጥ ማምጣት የምትችለው። በራሷ ላይ የሚሰራው ሳይሆን ቤተሰብ ለውጥ ከሌለ ሴቷን ብቻ ሰርተ ተመልሳ እዛው ነች። እና ከዚህ ውጭ ደግሞ ህብረተሰብ ጋር የምንሰራው ስራ አለ። ሁለቱም የቤተሰብ ተሰርቶ በህብረተሰብ ያለው የሴቶችን ቦታ የሃይማኖት አባቶች፣ ትልልቅ ባለጸጋ አመራሮች፣ የተለያዩ የመንግስት መስሪያ ቤት የሚሆን የሴቷን ቦታ በሚገባ አላስቀመጥንም የሚለው እና አክሽን ካላሳዩ ቤትና እንትን በምትሰራው ለውጥ አይመጣም። ስለዚህ የሁሉ የተለያዩ ስራዎች ድምር ነው ይህን ለውጥ ሊያመጣ የቻለው። እና ትልቁ ግን ሴቷ ራሷ ለመሳተፍ ያላትን ዝግጁነት እና አቅሜን ገነባለሁ ብላ የምትሰራውን ስራ ነው ትልቁ ደግሞ ማየት ያለብና እሷም መወሰን አለባት። የእነሱ እልህ መያዝ መማር አለብኝ ማወቅ አለብኝ የሚለው አንድ ነው። ሌላው ግን በእሷ በምንሰራው ብቻ ለውጥ አይመጣም። ቤተሰብ ውስጥ መሰራት አለበት፣ ህብረተሰቡ ላይ መሰራት ያለበት ነው የምለው። ፕሮጀክቶቹ ይፋ ከመሆናቸው ቀደም ብሎ ከዚህ ቀደም ሴቶች ከቤታቸው አይወጡም ነበር። የማህበራዊ ተሳትፏቸውም ከጎጆአቸው እንብዛም የዘለለ አልነበረም። ዛሬ ላይ ግን ሴቶች የማህበራዊ ተሳትፏቸው ብቻም አይደለም የጎለበተው፣ ለቤተሰባቸው ገቢ በማስገባት ረገድ ቁልፍ ሚናን በመጫወት የቤተሰቡ የኑሮ አውታር መሆን እየቻሉ መምጣታቸው ፕሮጀክቱ ያበረከተው አስተዋጽኦ ጉልህ እንዲሆን ማድረጉን በሲኤስቲ ውመን ኤምፓወርመንት ፕሮግራም አስተባባሪ ወይዘሮ ካሰቻ በጋዝ ይናገራሉ። ሴቶች እንደልባቸው ከቤት ውስጥ የማይወጡበት ሁኔታና ማህበራዊ ህይወትን ከሌሎች መሰል ሴቶች ጋራ የመጀመር ተነሳሽነታቸው በጣም ዝቅተኛ ነበረ። ይሄ ፕሮግራም ሲጀመር ግን ሴቶች የራሳቸውን ትንሽ ቡድን መስርተው በማህበራዊ ህይወታቸው ላይ መነጋገር ጀምረዋል። ይሄ ደግሞ በደስታና በሐዘን ችግሮቻቸውን ወይም ደስታቸውን ከሚጋሩት ባለፈ ብዙ ሴቶች ይጎላቸዋል የምንላቸውን ነገሮች አንድ በራስ ያለመተማመን ነገር እና በራሳቸው በህይወታቸው ውስጥ ያገኙትን ልምድ ክህሎት እንደ ችሎታ አድርገው አለመቁጠራቸው በጣም ችግር ነበረ። ከዚህ ፕሮግራም በኋላ ግን ብዙዎቹ ሴቶች እኔ እችላለሁ፣ እኔ አውቃለሁ፣ ይህንን መስራት እችላለሁ፣ ኃላፊነት መውሰድ እችላለሁ፣ ስብሰባ መምራት እችላለሁ፣ ቤት ውስጥ የቤት የማስተዳደር ኃላፊነቴ ከትዳር አጋሪ ጋር እኩል ነው፣ ለልጆቼ ለቤተሰቤ ያለኝ አስተዋጽኦ ትልቅ ነው ብለው ማመናቸው ትልቅ ለውጥ ነው። አንዱ ይሄ ነው። በሌላ በኩል ደግሞ የትዳር አጋሮቻቸውም ሆኑ አብረዋቸው የሚኖሩ ወንዶች የቤተሰብ አባላት ሴቶች በቤት ውስጥ የሚያደርጉትን አስተዋጽኦ በተመለከተ የነበራቸው ግምት አነስተኛ ነበረ። ከዚህ ፕሮጀክት በኋላ ግን በተለያየ ስብሰባ በመሳተፋቸው የተለያየ ልምድ ልውውጥ ውስጥ የመመካከር የመወያየት እድል በማግኘታቸው የትዳር አጋሮቻቸው ለቤተሰቡ ምሰሶ ዋልታ ናቸው የሚለውን አፋቸውን ሞልተው መናገር ችለዋል። ከዛም ባለፈ ሴቶችን በተለያዩ ስራዎች ላይ እንደልባቸው እንዳይሳተፉ በማህበራዊ ኑሮ ውስጥ በኢኮኖሚ በሙሉ አቅማቸው ተሳታፊ የማያደርጓቸው
ችግሮች አሉ። ይሄም ከፍተኛ ስራ ጫና መኖር ነው። ይሄንንም በተመለከተ ቤት ውስጥ ያሉ የተዳራ አጋሮቻቸው ወይም ወንዶች ልጆቻቸው ወይም ሌላ የቤተሰብ አባል በቤት ውስጥ የሚደረገውን ስራ የስራ ጫና በመቀነስ ረገድ የተሻለ አስተዋጽኦ እያደረጉ ናቸው። ሙሉ ለሙሉ ተቀይሯል ባንልም ለካ ይሄንን እኔ መስራት እችላለሁ፣ ወንድ በመሆኔ ይሄንን መስራቴ እኔን ዝቅ አያደርገኝም፣ እንደውም ይሄን በማድረጌ ፍቅርን ነው ማተርፈው፣ ለባለቤቴ የስራ እድል ፈጥርላታለሁ፣ ወጣ ኢኮኖሚያችንን ለማሳደግ ስራ መስራት ትችላለች ወደሚል ደረጃ የደረሱ ወንዶች ስላሉ ይሄም አንድ አበረታች ነገር ነው። በማድመጥ ላይ ያላችሁት የጎጆዋችን ወግ የሬዲዮ ፕሮግራምን ነው። የጎጆዋችን ወግ ፎረም ፎር ሶሻል ስተዲስ ካፎትሮ ኬርስ ካፎይንም ሲኤስቲ ዓለም አቀፍ የካቶሊክ ድርጅት ጋር በመተባበር በፋና ብሮድካስት ኮርፖሬሽን ከዛሬ ጀምሮ በየሳምንቱ በዚህ ሰዓት ለ30 ደቂቃ የሚቀርብ ወግ ነው። የዛሬ የምግቢያ ፕሮግራማችን በሀገራችን ሴቶች ሁለንተናዊ እንቅስቃሴና ሲኤስቲ በተለያዩ የሀገራችን ክፍሎች የሴቶችን ማኅበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ እያካሄደ ባለው ተግባራት ላይ ትኩረት አድርጓል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በማስከተል በዜማ ትንሽ ረፍት እናድርግና ወደ ጀመርነው ወግ እንመለሳለን። መልካም ጊዜ። በዜማው ዘና እንዳላችሁ እምነታችን ነው። ከዚህ በመቀጠል ወደ ጀመርነው ወግ እንመለሳለን። አሁንም አብራችሁን ሆኖ
በአጠቃላይ በተለያዩ ሀገራት ያለው የሴቶች ጫና ተመሳሳይ እንደሆነ በተለያዩ ቦታዎች የተካሄዱ ጥናቶች ያመለክታሉ። ሴት በመሆን ብቻ የሚደርሱ አሉታዊ አመለካከቶች የሥርዓተ ጾታ እኩልነትን ለማስፈን በገጠርም ይሁን በከተማ በሚደረጉ ጥረቶች ላይ እንቅፋት ሆነዋል። ከነዚህ አሉታዊ አመለካከቶች መካከል ደግሞ ትንኮሳ አንዱ ሲሆን ይህም በማንኛውም ሰዓትና ቦታ እንዲሁም በማንኛውም ሴት ሊፈጸም የሚችል ነው። ወይዘሪት ጽዮን ዳዊት የሴቶች ራስ አገዝ ድርጅት ባልደረባ በነበረችበት ወቅት በአዲስ አበባ የሴቶችን ማኅበራዊና ኢኮኖሚያዊ ሁኔታ የማጎልበት ስልጠናን ለማካሄድ በታክሲ ተሳፍራ በምትሄድበት ወቅት ከጎኗ የተቀመጠ ጎረምሳ በተደጋጋሚ እንድታዋራው ይጎተጉታታል። የጎረምሳውን ውትወታ ቦታ ሳትሰጥ ጽዮን ዝምታዋን ቀጠለች። በመጨረሻም ዝምታዋ ያናደደ ጎረምሳ እጇን ቆንጥጦ ከታክሲው ወርዶ ይሄዳል። ጽዮን ይህንን ገጠመኝ ስትገልጸው ሴት ብትማርም ባትማርም ከጥቃት መጠበቅ እንደማትችል ያሳየ ነው ብላለች። እና ውስጤ ምን አይነት ስሜት እንደተሰማኝ ታውቃለህ? ዲስክሪሚኔትድ ፊሊንግ፣ ቫዮሌትድ የመሆን ልጁ ልማር አያውቅም። የሚያውቀው ሴት መሆኔን ነው። እዛ ጋር ወንድ ልጅ ቢሆን የተቀመጠው ያንን ነገር አያደርግም። እና መማር አለመማር፣ እድል ማግኘት እድል አለማግኘት ከነዚህ ነገሮች በርግጥ አይጠብቅህም። የሚጠብቅህ ምንድነው? የማህበረሰቡ አዌርነስ መቀየር፣ የማህበረሰቡ ግንዛቤ፣ ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው ቦታ። በጾታቸው ከሚደርስባቸው ችግሮች በተጨማሪ ባህላዊ አስተሳሰቦች፣ ልማዶችና ድርጊቶች በሴቶች ላይ የሚደርሰውን ጫና በማባባስ ሴቶች ማህበራዊ ህይወት ውስጥ ሊኖራቸው የሚገባውን ተሳትፎ በእጅጉ እንዲቀንስ አድርጎታል። ወይዘሪት ገላኔ በላይ በኦሮሚያ የሚገኘው ሁንዴ የተባለ የሲኤስቲ ተባባሪ ድርጅት ውስጥ ማህበራዊ ሰራተኛ ነች። ዘውዴ መር ደግሞ በደቡብ ክልል የሚሰራው የWSA የተባለ ሌላ ተባባሪ ድርጅት ውስጥ በሴቶች ጉዳይ ላይ ትሰራለች። ሁለቱም ሴቶች የዚህ ምክንያት በሴቶች እኩልነት ረገድ ያሉ ክፍተቶች፣ ከባህል ጋር ይዞ ያሉ በጎ ያልሆኑ አመለካከቶች፣ እንዲሁም የወንድ የበላይነት ሰፍኖ መቀጠል ውጤት ነው ይላሉ። የሴቶች ችግር ስፍር ቁጥር የለውም ማለት ይቻላል። ምክንያቱም ከታች የመጣንበት ባህል ለወንዶች ቅድሚያ የሚሰጥ ውሳኔ ሰጭነትን፣ እንደገና ሀብትን ማስተዳደር ላይ የተለያዩ ሁኔታዎች ላይ ሽምግልና ላይ የተለያዩ የሀገሪቷን ነገ የሚወስኑ ነገሮች ላይ የሀገሪቷን የመጪ እድል የሚወስኑ ነገሮች ላይ የቤተሰብ ውሳኔ ላይ ብዙ እንደዚህ ጠቅሰን ማንጨርሰው ላይ የሴቶች ተሳትፎ በባህል ምክንያት በወንዶች ጥፋት አይደለም፣ በሴቶች ጥፋት አይደለም። ነገር ግን ከታች ጀምሮ ከጥንት ጀምሮ ከመጣው ባህል ከሃይማኖት ከተለያየ የተነሳ የተወሰነ ነው፣ የተገደበ ነው። ያ ደግሞ የሚሰጠው ውጤት አለ። ለምሳሌ ትምህርት ቤት ቤተሰብ ከሴት ልጁ ይልቅ አስቀድሞ የወንድ ልጁን ነው የሚልከው። ትምህርት ቤት እንኳ እድለኛ ሆና ትምህርት ቤት እንኳ ብትሄድ የስራ ጫና ያለው ሴቷ ላይ ነው። አታጠናም ማለት ነው። ካላጠናች ጥሩ ውጤት አታመጣም ማለት ነው። ጥሩ ውጤት ካላመጣች ከፍተኛ የትምህርት ተቋማት ውስጥ አትገባም ማለት ነው። ካልገባች ኢኮኖሚዋ የወረደ ነው የሚሆነው ማለት ነው። ስለዚህ ከዛ ጋር የተያያዘ ከተሳትፎ ጋር ከእድል ከመሰጠት ጋር የተያያዘ የተለያየ ችግሮች የምናያቸው አሉ ማለት ነው። ዘርፈ ብዙ የሆኑ ችግሮች በሀገራችን የምናያቸው ጫናዎች፣ ችግሮች ሴቶች ላይ እናስተውላለን ማለት ነው። ሴት በመሆኔ ብቻ ከተማም ሆንኩ ገጠር የሚደርሱብኝ ተጽዕኖዎች አሉ። ሴት በመሆኔ ብቻ የስራ እድል እንኳን በማግኘት አንዳንድ በጣም ውሳኔ ክሪቲካል የሆነ ውሳኔ የሚፈልጉ ነገሮች ላይ ውሳኔ የማስተላለፍ ኦፖርቹኒቲዎች የማግኘት የስራ ብቻ ሳይሆን የተለያዩ በማህበራዊ ኑሮህ ላይ ተሳትፎ የማጣት
ሞር በእኛ ማህበረሰብ ፕሪፈር የሚደረጉት ወንዶች ናቸው ከተሻለ። እሱ ገጠር ብቻ ሳይሆን ከተማም ላይ ስትመጣ አለ፣ በእኛም ላይፍ አለ። እና እነዚህ ችግሮች አሉብን፣ ተሰሚነት የማጣት አንዳንድ በጣም ውሳኔ ክሪቲካል የሆነ ነገሮች ላይ ውሳኔ የማስተላለፍ ችግሮች አሉብን። ጾታዊ ጥቃቶችም አሉ። አሁን መልካቸውን ቀይረው ቢመጡ ልክ እንደ ገጠሩ ግዴታ ተደብድበን ምናምን ምን ባይሆንም ጾታዊ ጥቃቶች በራሳቸው ስቲል ከተማ ውስጥ ፕራክቲስ ይደረጋሉ። እኔ ለሁሉም ወንዶች ማስተላልፈው በገጠርም በከተማም ላሉ እና ኃላፊነት ቦታም ላይ ላሉ ሰዎች ወንዶች መጀመሪያ ስሟቸው እድል ስጧቸው ለሴቶቹ ስሟቸው ኦፖርቹኒቲው ይፈጠርላቸው። ላይክ ከመስማት ነው ብዙ ነገር። እና አሁን እኛ በጣም እያስቸገረን ያለው ተናግረን ማሰማት አለመቻላችን ነው። ውስጣችን ፖቴንሻሉ ቢኖርም አቅም ቢኖረንም በእውቀትም ብዙ ነገር አንብበንም ተምረንም አንድ እውቀት ቢኖረንም የሚሰማን አካል የለም ነው። ስለዚህ ለወንዶቹ ኃላፊነት ቦታ ላይ ላሉ ሰዎች ስሟቸው ሴቶችን የሚሉትን እስቲ አድምጧቸው፣ ጊዜ ስጧቸው። የተከበራችሁ አድማጮቻችን፣ በማድመጥ ላይ ያላችሁት የጎጆዋችን ወግ ሳምንታዊ የሬዲዮ ዝግጅት ነው። የሴቶች ማህበራዊና ምጣኔ ሀብታዊ ተጠቃሚነት ጉዳዮች ማንም የሰው ፍጡር ሊርቋቸው የማይችሏቸው በአንድም ይሁን በሌላ መልኩ አገር አቋርጠውና ድንበር ተሻግረው ደጃፋችንን ረግጠው ጎጆአችን ድረስ ዘልቀው ለመግባት እንኳ ከልካይ የሌላቸው የሰው ልጅ ህይወት ድርና ማግ ናቸው። ሴት የቤት ምሰሶ ነች፣ የህይወትም መሰረት ነች። የሰው ልጅ በሁለንተናዊ መስተጋብሩ ከነዚህ ጉዳዮች ውጭ የዘለለ ህልም፣ ምኞት ወይንም ተግባር ውስጥ ከተጠመደ እጅግ በጥቂቱ ላይ ብቻ ነው። እናም የእናቶቻችን፣ የእህቶቻችን፣ የልጆቻችንና የቤተሰባችን ጉዳዮቻችን ከችግር የጸዱ ሲሆኑ ለጎጆአችን ብርሃን፣ በሳንካ ከተሞሉ ደግሞ ለጎጆአችን ጽልመትን ያተርፋሉ። በጎጆአችንም ከነዚህ የነፍሳችን ግማጅና የመኖርና ያለመኖር ምክንያት ከሆኑት ጉዳዮች ውጭ ሌላ ሰፊ ጊዜ የሚሰጠው ወግ ሊኖር አይችልም። እውነተኛው ማንነታችን ሳቅና ለቅሷችንን ፍስሐና ሰቆቃችንን ከጎጆአችን በላቀ ጠንቅቆ የሚያውቅልን ማንም የለም። ከአንዲት ጎጆ ወይንም ከቅንጣት የቤተሰብ አባል የሚነሱ እነዚህን በመሰሉ ስሜቶች የተሞላ ወግ ነው። ሰፍቶና ገዝፎ ማህበረሰባዊ ብሎም አገራዊ እየሆነ የምናየው የጎጆአችን ወግ የሬዲዮ ፕሮግራም ሁላችንም ስለ ራሳችን፣ ስለ ቤተሰባችን፣ ስለ ማህበራዊ ችግሮቻችን፣ ከችግሮቻችን ስለምንወጣባቸው መንገዶችና ስኬቶቻችን የምናወጋበት ይሆን ዘንድ ምኞታችን ነው። ከዛሬ ጀምሮ ለተከታታይ ሳምንታት በዚህ ሰዓት ለ30 ደቂቃ በሚኖረን ወግ ተሳታፊ እንድትሆኑ በአክብሮት እንጋብዛለን። የተከበራችሁ አድማጮቻችን፣ የዛሬው የመግቢያ ወጋችን እዚህ ላይ ይጠናቀቃል። ሳምንት በተመሳሳይ ሰዓት የጀመርነውን ወግ ቀጣይ ክፍል ይዘን እንመለሳለን። አስተያየታችሁን፣ ጥቆማዎችን እንዲሁም በሲኤስቲ የሴቶች ኢኮኖሚ ማህበራዊና ውሳኔ ሰጭነት ማብቃት ፕሮግራም ተጨማሪ መረጃ ለምትፈልጉ በስልክ ቁጥራችን 0908767600 ወይም 0922867915 ላይ እንድታደርሱን በአክብሮት እንጋብዛለን። እስካሁን ወጉን በማስደመጥ አብራችሁ የቆየሁት ሮማን ተገኝ ከጎጆአችን ወግ ባልደረቦችና ከዋና አዘጋጁ መሳይነት ጋር በመሆን እዚህ ላይ እንሰናበታለን። ሰላም ቆዩ።